ስሜ መስፍን ባላሎኝ የመጣሁት ከስዳማ ክልል ሐዋሳ። በጣም ነው ደስ የሚለው። አሁን ብዙዎቹንም ያያዩኝ ነው ከኛ ልጆች እቺ ደስ ይላል በጣም። ባሉን ደስ በሚል ሁኔታ ያከበረን ነው። ያው ከዚህ በፊትም ያከበረን ነው የመጣነው በዚህ አሁንም ያው ደስ በሚል ሁኔታ ያከበረው ትንሽ ሰውም እንዲቀንስ ያደረገው ያው ዓለማችን የሚታወቀው በወረርሽኝ ኮቪድ 19 ነው ትንሽ ሰውም እንዲቀንስ ያደረገው። ከዛ ውጪ በተረፈ በጣም ደስ ይላል። ያው ያከበረን ብዙ ሰው ይመጣል ከተለያየ ሀገር ይመጣል የተለያየ ሰው ታለ አንዳንድ ደግሞ ማጣቀው ሰውም እዚህ ይታገል ካገኝ ይችላል እዙም ታውቀ ተዳለ ያው ከ እርስ በርስ የመታወቅ ነገር እዚህ ላይ እንትን ይፈታል ይያስባል በረቻል እንደዚሁም ተላላቆች አባገዳዎች መጥቶ እዚህ ጋር ውሃ እንደማያረጉበት ሰዓት ነው ትንሽ ልጅነት ያለው እንጂ ከዛ ውጪ ሁሉም በእኩልነት የሚያሳልፍ ባል በመሆኑ ከጫምባላላ ጋር ፍቼ ጫምባላላ ጋር የሚያመሳሰለው ነገር እኛ አሁን በፍቼ ጫምባላላ ሁሉም ከከብትም ጨምሮ በእኩል የሚታይበት ቀን ነው እንኳን አደረሳችሁ ተብሎ ማለት ነው እንኳን ሰውና ከብት እንኳን ማለት ነው በዛ ነገር እዚህ ጋርም ደግሞ ሁሉም ሰው በእኩልነት ስለሚያሳልፍ ያ ነገሩ ያመሳሰለዋል ብዬ አስባለሁ በቲያትርና በፊልም ሙያ ይሄንን አጉልተን በማሳየት ዓለም በዚህ መጠቀም እንደምትችል አንዱ ቅርስ እንደሆነና በአገራችን ደግሞ ከፍተኛ ገቢ ሊያገኝ እንደሚችል ቱሪስቶች ሊሰብልን እንደሚችል ለማሳየት ይሄንን ማስተዋወቅ እድል ስለሚሰጠን ከኛ ከፊልምና ከቲያትራችን ጋር የተሳሰረና የተያያዘ ብሎ በአገራችን እንድታርገው ያለችበት ደረጃ ማሳያ ጥንት አባቶቻችን በዚህ ጉዳይ ምናል ከፍ ያለ አስተሳሰብ እንደነበራቸውና ይሄንን እንደዘረጉ የሚያሳይ ስለሆነ ለኛ ከፍተኛ አስተዋጽኦ ተሰጥቷል። እኛ ቢሮ ላይ ነው መጣው ኮንሶን ካ ነው እሺ ኮንሶን ሱሪያ ወረዳ ነው ማጣው የዲና ላይ ነው ማጣው የሪሻ ባለ ይባለ እኔ አባጋዶች ናቸው የባህል አባት እሱም ግን አትናው ማጣው እሱም ማጣም ይባልም አለ እኛ ከባ ዱዳም ይባልም አለ ከሪቻ አባቶችም ሁሉም ባህል ነው እኛና ኦሮሞ ይመስላል ተመሳሳዮች ናቸው ያው እሱ ደስ ይላል አሁን ኢሬቻ ባለፈው አመት በዚህ ሰዓት ሰዎች ቦታ እንኳን አግኝተው የሚቆሙበት ጭንቅንቅ ነበር የሚቆሙበት ቦታም አልነበረም ተጋፍተው ነው ሁላችንም የመጣነውና እዚህ ኢሬቻ ሴሬሞኒ ያደረግነው ዘንድሮ በኮቪድ ምክንያትና በአገራችን አንዳንድ በተፈጠሩ የሰላም ችግር ምክንያት እንደታሰበው እንደነበረው ሊቀጥል አልቻለም ሁለተኛ ጊዜው ነው የኢሬቻ በዚህ ከተማ ሲካሄድ በአዲስ አበባ በፊንቲን የከተማ ሲካሄድ ከአምናው ጨምሮ መምጣት ሲገባው ግን የሰው መጉደል ቅር ያሰኛል። የሰው ስሜትና የሰው ድባብ እዚህ ከተማ ውስጥ መታየት የነበረበት የአከባበር ስርዓቱ
ያ የነበረው ፍቅር ተቃቅፈ እንደ የልብህን እየተነጋገር ተራርቀ የነበርከውን ዘመድህን እዚህ ቦታ አገኝተ ለምሳሌ ጅማ የነበረ ጓደኛዬ ዘንድሮ አልመጣም ቦረና የነበረ ጓደኛዬ ዘንድሮ አልመጣም ላይው ፈልጋለሁ እንደዚህ የሚያገናኝ ስርዓት ነው በባህሪው ማለት ነው ድሮም ቢሆን ወንዝ አቋራጣቸው የነበሩ ዘመዶቻቸው በረቻ ሰዓት ላይ ወንዙ ሲጎድል ብራ ይመጣል በዛ ሰዓት ነበር የሚገናኘው ነበረው አሁን ደግሞ ይሄ ኮቪድ እንደዛው ነበርና ወገኖቻችንን ብዙዎቹ ልናገኛቸው አልቻልንም ያው ተነፋፍቀናል በሌላ ጎኑ ግን የክብረ በዓሉ ሳይቋረጥ በመካሄዱና የነበሩት አባቶቻችን ያን ነገር በማስከተላቸው ደስ ብሎኛል ያሰማማ ይባላልኝ እዚህ አዲስ አበባ ከተማ ነው የሚኖረው ዛሬ በጠዋት ተነስተን የኢሬቻ በዓል ለማሳተፍ ተገኝተን ነበርና ግን አሁን ላይ መጣበታለሁ ማለት ነው ምክንያቱም ያው መንግስት ባንክ ቤት ስለአደረገ መግባት አልቻልንም ይሄ ኦሮሞ ባህላዊ ፌስቲቫል ነው እዚህ ላይ ማንም ሰው ሁሉም ኦሮሞ መታደም ነበረበት ግን መንግስት ያን ግዴታ አድርጎ መሳተፍ እንዳልቻለ ማለት ነው ማለት ነው ስለዚህ በዚህ ምክንያት መስተባሉ ላይ መሳተፍ አልቻለም ማለት ነው ስሜ ዲዛይነር አዳሙ ተባባላለሁ ምሰራውን በአልባሳስ ዲዛይን ላይ ነው ሞር የባህል ዲዛይን ላይ የኢሬቻ በዓል ለስራችን አዳዲስ ፈጠራዎችን አዳዲስ ዲዛይነሮችን እንድንፈጥርና እንድንሰራ ይገፋፋናል ግን ጥሩ ነበር ያው ከኮቪድም ጋር ከመከልከሉም ጋር ብዙ አውጥተን አልሰራንም ማለት እንደተዘጋጀነው አልነበረ እንጂ በሰራ ኖሮ ጥሩ ነበር አላ ማለትም ከስተመሩም ያናይል አልተጠቀመም ሰዎች አሁን ምንድነው የባህሉ ታዳሚዎች ብዙ ጊዜ አዳዲስ ፈጠራዎችን ይፈልጋሉ አዳዲስ ዲዛይኖችን ይፈልጋሉ ግን ሆኖም እንደዛም ብዙ ሰዎች አልመጡ ማለት ከመከልከሉ ጋር ትንሽ ቀዝቅዟል ማለት ነው ገበያችሁስ እንዴት ነው ገበያ ምንም አልሰራንም ማለት ይቻላል እንደ ዲዛይነሮም የምንለው በቃ የለም አልሰራንም ብዙም አልፈጠርንም ተነሳሽነቱ ስለሌለ ማለት ነው ይህ የፊንፊነ ኢሬቻ ማዕከል ዶሎሎ ቢዴና ተብሎ የሚጠራ ቦታ ነው። ይህ ቦታ ባለፈው አመት በሚሊዮኖች የሚቆጠር ሰው ለኢሬቻ ስነ ስርዓት እዚህ ታድሞ ግቢው ሞልቶ መስቀል አደባባይና በአካባቢው መንቀሳቀሻም ጠጠር መጣያም አልነበረም። ዘንድሮ በኮሮና ቫይረስና ጸጥታ ጉዳዮች ተብሎ በቀረበው ምክንያት ሰዎች በጥቂትና በጣም እንዲቀንሱ ተደርጎ የተወሰኑ ሰዎች ብቻ በዓሉን ታድመው ይገኛሉ ለአሜሪካ ድምጽ ሙክታር ጀማል ነኝ ከአዲስ አበባ